سمي لدات بارا لوكاشا شمانيني متاوت اني زي تشيرش هولت شي زتن جمرو زا لاموراي تشيرش باقات امي لليلا غداي بمتاوبت تاكسي برلي طليان يزان كان روب كان نو غباو لك ساعتو القوال غباي سيبتان كديلا بلق امت استي بيي تقمتكوين كزان ساعة جمرو وستي بتام سلازي عقل قلوت يفلق متا منا يمتاو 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 يالا بزوسات بيانس زي بزونا كاري يونا نو انا يهونا اللي من دنو قطة تالا قد ودا قد ايس قبا ان يهونا اللي كتدار كمسارات كوين اسرا سمنتا متونو نيا بالاويتي عبروينيا لو كن مولاد عالچالكو انا اغزيابير دمو بباريو تتقمو اندو اون اندوات ارغوز اندو هون ارتونيا يهونو دمو وندو اغل قلو سيمتا بسوستانيا كان خاموس كان كساعتنو يهن منال كن ازاش كاني كوش بيه ستو تالين بيه بميستر نو يعني ميستر الگل لزكوم لا اپوستل ستاون من دنو سيلين يفكر ستو تانو بقاني يودر كوتان عرقيانو اندي اللي سالي اللي سيلين اندف اقزابير اندف اقادو ينا غرين يعني انت ياكي بوست اياك آن بقل تسلتان اقار ايدلم سلزي زاري ملاشي نجي وات عالو بيه هير كوين اهولا يهولا تور كها سوس كان لين ان يالوت أنا جيت أنا أكبر اللي نمتلو. لندا زينة كودايلي بزو بريت بغواديا تشوي متالك سوسيتو تشالا تشو. نا تدارا تشو انداي بتن اكزيابير بانا بت براسو كان كان الله لهولو. لهولو كان الله مكنياتو انيا سلالنا زاري سلتا زاري سلتا يك زاري اي ستانو. السوق زيابير بانا بك ان سلامي ست واكا تشو. እባካችሁ ያልወለዳችሁ ሴቶች እግዚአብሔር ቀኑን ጠብቆ ይመጣል ይሰጣችኋል ይሄ እርግጠኛ ነኝ እኔ ምስክር ነኝ እኔ ለ18 ዓመት ብዙ ነገር ተብያለሁ ያንቺ አምላክ ምን አይነት አምላክ ነው ልጅ አይሰጥም ወይ ዝም የኔ አምላክ በእንደዚህ የሚፈተን አይደለም የኔ አምላክ ሲሰጠኝ ታዩታላችሁ ምክንያቱም በአፍ የሚያስጭን ነገር ስለሆነ House of Solution. Jesus Wonderful TV, thank you for watching. ይባረክ አውዚ መጥቼስ ሁለት እ ሶስተኛ አይ ነው የመጣሁት ከለኩ ነው በ83 ጀምሮ በሲቃይ ነው ምኖረው ታመማለው የለኩ ህዝብ ያቀኛል ሁሌ በቃ በጓደርሽ ደናድ እንዴት አደርሻል ይባልን በጓደርሽ ተሻለሽ ነው የምባለው ግን እግዚአብሔር በ 2010 መጨረሻ ለሐምሌ መጨረሻ ናሴ ሶስት ላይ ነው የመጣሁት ዚሮብለት ነው የመጣሁት ስመጣ በጣም ተጨንቄያለሁ ለሶስት ቀን ሽንት የለም እንዲ በቃ እንዲ ብዬ ነው የመጣው መቀመጥ አልችልም መቆም ነው እንጂ እንዲ በቃ መቀመጥ አልችልም እንደመጣው ዛች ዳር ነው የተቀመጥኩት ግን ቤቴ ውስጥ ሁሌ እንትን ቴሌቪዥኑ እንትኑ ለንጄ እሱ በቃ በሚጸልይ ሰዓት እጄን ዘርግቼ ሁሌ አለቅሳለሁ ጮኋለሁ እኔ መቼ ነው በጎ ሆኜ እግዚአብሔር ምሮኝ እኔ መቼ ነው ሁሌ ሰው እንዴት ነሽ ደህና ነሽ የሚለኝ ሁሌ በጎ አደርሽ እንዴት እባላለሁኝ እያልኩ ሁሌ አለቅሳለሁኝ ቤቱም ውስጥ ይሰለችኛል ግን እዚህ መጣሁ ይኸው ይመስገነው ከዛ ጊዜ ጀምሮ እዚች መጥቼ በዘይት ወሰድኩ እዛች ጋር ነው የተቀመጥኩት ወንበሩ ላይ ማታ 11 ሰዓት ላይ ሽንት መጣ ቦታውንም አላቅም ሽንት የት ልሽና ተጨነቁ እየታመንኩ ነኝ ስል እዛች ጋር ሂጂ አሉኝ ሄድኩኝ ሂጄ በቃ እኔ እንዴት እንደሆንኩ አላቅም እዛ ሽንት ሻናው ሄድኩ ማታ ያችን ዘይት ተደባበስኩኝ በውሃው አድርጌ ጣጣው ማታ እንቅልፍ አይደለም የተኛው ሰላም አገ ከዛ House of Solution Thank you.
Jesus Wonderful TV. Thank you for watching. እኔ አለምቱ ቁምቢ ይባላለሁ ከሻሸመኔ ነው የመጣሁት እና በጣም ያመኝ ነበር እንቅርትም ያመኛል ያሞት ቀረጥትም ያመኛል አክም ቤት ሲሄድ ወደ አላቶኒ ተጻፈልኝ ሪፈር ተጻፈልኝና ወደዛ ጋባው ጋብቼ ከዛ ተሰራለሽ ብሎ እኔ እንትን ሰጠኝ ወርቀት ሰጠኝ ከዛ እኔ ደሞ ወደዚ ኮንፈረንስ ነበር ቀጥብዬ ወደዚ መጣሁ ጌታ ያለኝን ንሰማለሁ ምንም ነገር አልነካም ብዬ ወደዚ መጣሁ ኦፕራሽን ተሰራለሽ ነው ያለሽ አዎ ተሰራለሽ አዋሳ አላቶን ብሎ ጻፈልኝና እዛ ሄድኩ ቀጥታ ደሞ እዛ አልሄድም ብዬ ወደዚ መጣሁ ወደዚ መጥቼ ፕሮግራሙን ተካፈልኩ ፕሮግራሙን ተካፍዬ ከጨረስኩ ወዲህ ማሚን እዚ አገኘው ማሚ በእናትሽ ይያመመኝ ነው ኦፕሬሽን ሁኚ ተብያለሁ ያሞት ቀጠር ቀረጥቱ ኦፕሬሽን ሁኚ ተብያለሁ በእናትሽ አዲስ አበባ ውሰጂን ገስታው አልኳት እሺ ብላኝ ወሰደችኝ እዛ አራት ቀን አምስት ቀን ገስታው ቆየው ሐዋርያ እስራኤል ጸለየልኝ ተፈወስኩ መጥቼ ተመረመርኩና ነፃ ነሽ ብሎኝ ይሄ ሁለት ወርቀት አንስቶ ሰጠኝ ኢየሱስ ጌታ ነው ዶክተር ማለት ሐላቲዮን ያለው ዶክተሩ ራሱ ኦፕራሽን ተሰራለሽ ብሎ ነበር ተመርመረሽ ከዛም በኋላ ገሳውስ ከገባሽ በኋላ እግዚአብሔር ሰው ደግሞ ከጸለየልሽ በኋላ ነፃ መሆንሽን የክምና ማሰጃ ይዘሻል አሄው ነፃ መሆንም ወርቀት ይሻላል ይሄ የናዝሬቱስ እጅ ነው የኢየሱስ እጅ ነው ጉባኤው ለጌታ ከበረሰ ኢየሱስ ጌታ ነው House of Solution Jesus Wonderful TV. Thank you for watching. የተደረገልኝ ነገር እግዚአብሔር ታምር ነገር ነው ለኔ ያደረገልኝ መጀመሪያ ሁለት አመት ከመናምን ክስ ነበር ቦታ የሲስተር ነበር ማዘር ተጨንቃ ስትገባ ስትወጣ ታለቅሳለች ከዛ አታልቅሽ የእስራኤል አምላክ የት ሄዶ ነው የምለው አንቺ አታልቅሽ የእስራኤል አምላክ እኮ እኛ ቤት አለ ቲቪም ከፍተሽ ጸልይ እኔ እዛ ሄዳለሁ አልኩት ከዛ አንቺ ሁሌ እንደዛ ትለያለሽ እስከ ሂጂ አለችኝ ሂጂ ስትለኝ መጣሁ ስመጣ እንዳጋጣሚ መጀመሪያ ጊዜ አሜሪካ ሄዶ ነበር አፈሪጄ ሄድኩት ሄጄ ይሄ ቦታ እውነት ሳይት ፍላን ካርታ ፍላን እያለ ማንንም አይወስድም ይሄ ቦታ የኛ ነው ከፈለጉ ሌላም ይጨምራሉ እንጂ የእስራኤል አምላክ እያለ ይሄ አይወሰድም ብዬ አፈሩን ደፋው ደፍቼ እያለው እንደገና እዚህ መጥቼ እያለው ተገለገልኩት ሐዋ ነብዩ አገለገለኝና ከዛ አሜን አልኩት ቦታውም ይመጣል የይተሽም መዝገብ ይቀየራል አለ አሜን አልኩት ከዛ ይህትሽ ወረቀት ይዛ ትዞራለች አለኝ አሜን አዎ አልኩት ከዛ ይህትሽ ወረቀት ይዛ የምትዞረው አሁን ግን ወደ ወንበር ትዞራለች ወደ ወረቀት ሳይሆን ወደ ወንበር ትዞራለች አልኩ አሜን ብዬ ተቀበልኩት ከዛ አሜን ብዬ ይዤ ሄድኩና እንትኑን ቦታውም ደሞ የናንተ ነው ይሄኛውም ትወስጃለሽ ሌላም ይሰጣቸዋል ተጨማሪ አለ አሜን አልኩት ከዛ እሱን አሜን ብዬ ይዤ ሄድኩትና ወደ ቤት ሲሄድ ማዘር ምን አሉ አለ እግዚአብሔር ያለው ይሆናል አልኩት ሌላ ቦታ ይሰጣል ውሰጂ አልኳት ከዛ ማዘር ደሞ ሃ የራሴን ቦታ ትቼ ሌላ ልውሰዳለች አይ ጌታ ሁለት ቦታውን ይሰጣል ለዛኛው ግን ወረቀት ለማስጣል ሊያንከራትቱ ይችላሉ ግን ቦታውን ይሰጣሉ ትወስጃለሽ የኛው ወረቀት ግን ሳይቱንም ካርታውንም አትስጪ ይሄ ሁለቱንም ያንቺ ነው አልኳት የመጀመሪያው ክስ ይያለ ሌላ ቦታ ይሰጣል ነው አዎ የመጀመሪያው ክስ ወረዳ ላይ ዘጉ ዞን ሲያዝ ዞን ላይም ዘጉ ከዛ እሺ እንደዛ ከሆነ ይሄ ሁለቱም ቦታ ማንንም አይወስድም ሌላም ልዋጭም ስጡ ግን ሳይት ፕላን አንሰጣቸው ማለት ከዛ ሰጡ ቦታውን ከዛ እንትኑን ወሰድኩና ከዛ ሐዋርያው ደሞ ቃል ያወጣ ነበር ቃል ያወጣ ወይ መስከረም 6 ወይ እኔ እሄዳለሁ ወይ ደሞ ከዛ ሰው ይመጣል ከኤርትራ አለ ወይ እኔ ኤርትራ እሄዳለሁ ወይ ከኤርትራ ወደዚህ ይመጣል አለ ይሄ ቃል ለኔ ነው አልኩት እኔ እድሜ ልክ ያላየሁት ወንድሜ ያለኝ ሁሌ የማለቅሶ
ከዛ መስከረም 6 ላይ ወይ ኤርትራ ይሄዳል ወይ ከኤርትራ ወዲ እኔ ኤርትራ ይሄዳለሁ ወይ ደሞ ከዛ ወዲ ሰው ይመጣል አለ አሜን አልኩት በቃ ሐዋርያው ኤርትራ መሄድ ከሆነ ማስተውቀያ እቺ ይሄዳለሁ ኤርትራ አልቀርም ግን ካልሄደ እኔ ደሞ እሱ ቃል ያወጣው ወንድሜ ሊመጣ ነው አልኩት ከዛ መስከረም 6 ላይ እናቴ ልጅ ከኤርትራ መጣ ለጌታ ክብር ስጡ ሃሌሉያ